ሰላም ጤና ይስጥልን። በአለም ዙሪያ ያላችሁ በእያላችሁበት የእግዚአብሔር ጸጋና ሰላም ከናንተ ጋር ይሁን። ይህ ደማቅ ህይወት አገልግሎት ነው። ደማቅ ህይወት አገልግሎት በህይወታቸው በአገልግሎታቸው እየደመቁ ነገር ግን ከሰው እይታ ከመድረክ በተለያየ ምክንያት የጠፉትን የእግዚአብሔር ሰዎችን ወደዚህ ስፍራ በመጥራት ከህይወታቸው ለነፍሳችን ለመንፈሳችን ለሚመጣውም ትውልድ ስንቅ ይሁን ዘንድ ስፔሻል የሆኑ ፕሮግራሞችን በማድረግ ይታወቃል። ዛሬ ደግሞ ልዩ እንግዳ እየቀረበ ያለው ይህ ታላቅ ሰው ዘማሪ ዳዊት ኩማ ይባላል። ዘማሪ ዳዊት ኩማን ብዙዎች ያውቁታል። ስፔሻሊ በወላይትኛ ዘማሪዎቹ ብዙዎች የተባረኩበት የእግዚአብሔርን መንግስት እንዲመጡ ወደ እግዚአብሔር ሀሳብ እንዲቀላቀሉ ምክንያት ከሆኑ አንጋፋ ከሚባሉ ከእግዚአብሔር ሰዎች መሃል አንዱ ነው። ዛሬ ደግሞ ዳዊት ኩማ ስቱዲዮ ይገኛል። የእግዚአብሔር ሰው ዳዊት ኩማ ጥሬን አክብረ በዚህ ስፍራ ስለተገኘ እጅግ በጣም አመሰግናለሁ። አንተ የትውልድ በረከት ነህ። አንተ ትልቅ የእግዚአብሔር ሰው ነህ። አንተ በጣም የተቀባ ነህ። ብዙዎች በአንተ አገልግሎት ተባርከዋል። ብዙዎች በአንተ ዝማሬ ተፈውሰዋል፣ ድነዋል። ስለዚህ ጠፍተሃል። ለምን እንደጠፋ በኋላ በደንብ እናወራለን። እስቲ ራስን ከማስተዋወቅ እንድትጀምር ጥሪውን እሰጥሃለሁ፣ እጠይቅሃለሁ። አመሰግናለሁ። እግዚአብሔር ለዘላለም የተባረከ ይሁን። ለዚህ ደግሞ አክብራችሁ ማስባችሁ ስለጠራችሁኝም ደግሞ እናንተን አመሰግናለሁ። እግዚአብሔር ይባርካችሁ። እኔ ዘማሪ ዳዊት ኩማ ይባላለሁ። የተወለድኩት በወላይታ ውስጥ ድጉና በሚባል ቦታ ነው የተወለድኩት። ዝማሬን የጀመርኩት በ1990 ዓመተ ምህረት አካባቢ ነው። አንድ ቁጥር ካሴቴን ያወጣሁት 1991 ዓመተ ምህረት ላይ ነው እና ይኸው ነው። ዋው! ክብር ለእግዚአብሔር ይሁን። በጣም ነው ያንተን መዝሙር ብዙ ሰው የሚወደው። እግዚአብሔር ረድቶሃል። ዝማሬዎች በጣም ዘመን የተሻገሩ ነው። ብዙ ትውልድ የአንተን አገልግሎት ይወደዋል፣ ያከብረዋል። ቁጥር አንድ አልበም 1991 ነው የወጣው። 1991 ላይ ነው 91 ኦኬ። እስቲ ከዛ ቁጥር አንድ አልበም ውስጥ ብዙ የሚወደዱ ዝማሬዎች አሉ፣ በጣም ማለት ነው። ብዙ ሰዎች የሚወዳቸው መዝሙሮች አሉ። እንደው ለመግቢያ ያህል አንድ ዝማሬ ብትዘምር፣ እየዘመርን ጌታን እያመለክን ሞር ወደ ዋና ዋና ሀሳቦች እንሄዳለን። አዎ፣ በእርግጥ እኔ አሁን ቅድም 1990 ዓመተ ምህረት አገልግሎቴን ጀምሬያለሁ ያልኩት ወደ ቃለ ሕይወት ቤተክርስቲያን የገባሁበት ነው። እሱ 1990 ዓመተ ምህረት ማለት ነው። ኦኬ። ከዛ በፊት ከ1983 ዓመተ ምህረት ጀምሮ በሕይወት ቃል ቤተክርስቲያን ሻሸመኔ ላይ እያገለገልኩ ነበረ እና ይህን ያክል በመሳሪያም በሌላ ሌላ ነገርም ያደገ ጊዜ አልነበረም። ነገር ግን የእግዚአብሔር እሳት እና የመንፈስ ቅዱስ ኃይል በውስጣችን ስለነበር ለጌታ መዘመሩ በዚህ ባላፊ ምድር ላይ እጅግ መልካም እንደሆነ ያስታወስኩ፣ ያም ደግሞ ገባኝ። ማንጎራጎር ጀመርኩ። በክራር እያንጎራጎርኩ አንድ ቤት ላይ ሻሸመኔ ተከራይቼ 15 ብር ተከራይቼ በነበርኩባት ቤት ላይ የሚገርም ነገር ነው እና ውጪ ተሰርቶ አንድ የተወሰነ አንድ 5-6 ቅጥር ቤት ቆርቆሮ ቤት ተሰርቶ ባለበት አጠገቤ ውሻ ነበር የጮኸ የሚያድረው። እኔም ደግሞ ከዚህ በኩል እየዘመርኩ ነበር። ከውጭ የሚያልፍ ሰው ውሻም ይጮዋል እሱም ይጮዋል ሲል ነበር አይሎት ነው የጀመርኩት እና ያን ጊዜ የዘመርኳቸው መዝሙሮች የሚገርም ነገር ሌሊትም እንቅልፍ የለኝም፣ በቃ ሰውም ይረብሸናል ድምፁ ምናምን እያሉ ነበር። አንዳንዶቹ ደግሞ ቤቱን አጅበው እራሱ እንዴ ደስ ይላል እያሉ ይሰሙ ነበር፣ ያበረታቱኝ ነበር እና ከ83 ጀምሮ ያጠራቀምኳቸውን መዝሙሮችን 91 ላይ ካሴት አድርጌ ለመስራት እግዚአብሔር በር ከፈተልኝ እና አንድ ቁጥር መዝሙሬ እኔ አሁን ራሱ ፈልጌ ያጣው ብዙ ሰዎች ደግሞ ደውሎ ራሱ አሉ እናገኛለን ወይ ስሎ ያን ጊዜ ማስተር ሰውን የመዝሙሩን ማስተር አዲስ አበባ ጎና ጋጥዬ ነበር የመጣሁት፣ ማግኘት አልቻልኩም። ብዙ ሰው ይጠይቁኝ ነበር እና ኩማ ሻሸመኔ ደዋ ኔታው ጆ ይመዳ ባዞ ባይዘ ተባዳ ነሱታን ወዛዳ ነታው ከሂሎ ኢኔ ነሱታ ያሲ ሰሎን ደያ ቡላቻው ታንካቴ ዘታሲ ሄጋሲ አንጀታኔኒ ቦንቼታኔኒ
ጎዳሁ ሳበታለን የሚል ነው የሚል በጊታር ዘምረው እስቲ ይሄን መዝሙር ያው ቁጥር አንድ አልበሙ ነው እጅግ በጣም ደስ የሚል ዝማሬ ነው ብዙ ሰዎች ይዘምሩታል ኦሬዲ ኦፊሻል የሆነ የህዝብ ዜማ ነው የሚመስለው እግዚአብሔር የተመሰገነ ይሁን ስለዚህ በዚህ ዝማሬ ያመለክን እግዚአብሔርን እየባረከን ቀጥላለን ጉማይ ሸምነደዋ ለታጆይ ማዳ ባዞ ማይዘ ተባዳ ለሱታን ወዘደ ነታው ከሂሎ ኢኔ ነሶታ ያሲ ሰልዋን እንደያ ቦጋቸው ታንከደ ዘዳስ ነጋሲ አንጀታለኒ ወንቶታለኒ ሰበታለኒ ነጋሲ አንጀታለኒ ወንቶታለኒ Durian bukaba neso digisyo mujau no din agenanyano mergwa turkaye bamache dikke bagasangasani etini upai Pasio gande yagai ne to sai ga kis haraugi vamuna sai tata sagidis Pasi tu yego yuka galla sai kis ne na to sa galate taza mai loi Kumai shamin na dua ne ta jo imada Pazo vai go ta vada ne sultani uvodada ne ta uke ni lo pini Nesota yasi samani deya bulacho tanga desetas negase ande tanoni onche tanoni sabetanoni negase ande tanoni onche tanoni godau sabetane amen soch sabetayuko እግዚአብሔር ሆይ ምንም የወረደ ኑሮ ቢሆንም ያልተመቻቸ ኑሮ ቢሆንም ካንተ ጋር ይመቸኛል የሚል ነው ኢየሱስ ጌታ ስኳር ድንች ቢበላም ያው አሁንም ያለፈ ኑሮ አይደለም ያለሁበት ስኳር ድንች ቢበላም ካንተ ጋር የበግላት ነው የሚል ነው ኑሮ ካንተ ጋር ይመቸኛል የሚል ነው እኔ ይመስላል ከመላ ጎደል ሃሌሉያ እስቲ ትርጉሙ ምን እንደሆነ የተለያየ ሰው ነውና የሚመለከተን የመዝሙሩ ሐሳብ እንዴት ነው የዘመርከው ጉማይ ማለት ያው ድሮ ለነፍስ ካሳ የሚከፈል ተቆጥሮ የማልቅ ገንዘብ ነው ወአልክ ጉማይ ይባላል ለነፍስ ካሳ ነው የሚከፈለው ትርጉሙ እንደዛ ነው በዛ አይነት ተቆጥሮ በማልቅ ገንዘብ እንኳን ሰው ማግኘት የማይችልውን ህይወት ሰጠኸኝ አሜን አዎ በደሜ ዋጅተኸኝ የመንግስቲ ወራሽ አደረከኝ የሚል ነው ዋው ዋው ክብር ለክስ ቁጥር አንድ ደሞ የዘመርኩት ምንድነው የሚለው ብዙ ሀብታሞችን ብዙ ታዋቂዎችን ለገብዣ ስትጠራቸው በየራሳቸው ምክንያት ቀርተዋል በእነርሱ ቦታ ደግሞ መንገድ ዳር ላይ ያለሁት እኔንና መሰለዎችን ጠርታዋ አርፋ አሜን አሜን የሚል ነው ኢየሱስ ጌታ ይሄ እድል የሌላውን ሰው ኢጣ አግኝተናል የሚል ዋው እንፈሳለሁ
ሃሌሉያ! ክብር ለኢየሱስ ይሁን። ደግሞ በጣም የሚወደድ ዝማሬ ነው። ብዙ ጊዜ መድረኮች ላይ ሁሉ የሚዘመራሉ። በዚያ አጋጣሚ ያንተ መዝሙር መሆኑን ራሱ ዛሬ ነው ያወቅሁት። ያው ብዙ ቅዱሳንም እንደዛ ይመስለኛል፣ ብዙ ቆየት ያሉ ሰዎች ሊያውቁት ይችላሉ። አሁን ከቨርም ተሰርቷል የመዝሙር እንደ አዲስ በልዩትም አንዳንድ ሰዎች ሲዘምሩት ሰምቻለሁ። ስለዚህ ኦሪጂናል ዘማሪው አንተ መሆንን እኔም ዛሬ በማወቄ ደስ ብሎኛል። ክብር ለእግዚአብሔር ይሁን። እንዴት ነው ወደ ሲዲ ቁጥር አንድ ስራ ስትመጣ? አይ ቲንክ 91 ላይ ያው በጣም ብዙ ነገር የተመቻቸ አይመስለኝም። ብዙ ቻሌንጆች አሉ። ስፔሻሊ ደግሞ ብዙ ጊዜ የደቡብ ዘማሪዎች ሲነሱ ጉና የሚባልም ሰው ይነሳል። እና ወደ ስቱዲዮ ስትገባ፣ ወደ አዲስ አበባ ስትሄድ፣ እስቲ ያሳለፍከው ላይፍህን በህይወት በቁጥር አንድ ስራ የገጠመ ነገር እስቲ እሱን ብታጫውተን። አዎ፣ እኔ ቅድም ያልኩ ቦታ ላይ ሻሸመኔ 15 ብር ተከራይቼ አንዲት በተናቀች ክፍል ላይ እያለሁኝ ሌሊት በጣም በሚገርም ሁኔታ ታላቅ መገለጥ በሆነ ሁኔታ አንድ ድምፅ ሰማሁ። ያ ድምፅ አላስቀመጠኝም። ተንበረከኩና እኔ አወጣሃለሁ፣ አሳድግሃለሁ፣ ወዳልጠበክበት ትደርሳለህ የሚል ድምፅ ሰማሁ እና ይህን ነገር ቶሎ መጻፍ አለብኝ አልኩና ጻፍኩኝ። አንድ ሁለት ገጽ ትልቅ ሉክ ጻፍኩኝ እና በዚያው እግዚአብሔር ረድቶኝ። ዝግዛግ ነው አመጣጤ፣ በጣም ከባድ ነው እና ለትምህርት ብዬ ቦዲቲ በሄድኩበት፣ ቦዲቲ ወንድሜ ነበረ አስተምርሃለሁ ብሎ ያን የደብረ ዘይት አየር ኃይል ግቢ ነበረ ተቆራጭ እያደረግኩ በወር 50 ብር የላኩልህ ከዛ አስተምራለሁ ብሎኝ ሳይልክ ሲቀር ነበር። ቤተሰቦቼ ደግሞ ድጉና ቤት ሲሄድ ወንድሜ ብር ይልክልሃል አይደለም እንደኛ ስንቅ አንሰጥህም ስለሆነ በጣም ተቸግሬ እየተማርኩ ነበር። ቂጣ ጋግሬ እየበላው፣ ጎመን ቀቅዬ እየበላው ስማር ከእለታት አንድ ቀን ልክ አንተ አሁን እየፈለግከኝ እንደመጣ ጎና እየፈለገኝ ወደ ቤቴ መጣ። አንተ መዝሙር አለ በመድረኮች ሰምቻለሁ፣ ወሬህንም ሰምቻለሁ፣ መዝሙር መስራት አለብህ አለኝ። 12 መዝሙር አዘጋጀው። ከዛ አዲስ አበባ ሄድኩኝ። ምንም አውቀው ነገር የለም። እግዚአብሔር ስለ ስሙ ብሎ በቃ አወጣው። በቃ ታዋቂ ያደረገኝ እግዚአብሔር ታዋቂ ያደረገኝ በጣም። እንዲያውም ብዙውን ጊዜ ሰዎች በአንድ ቁጥር መዝሙር ነው የሚጠሩኝ፣ ጉማ የሸመነ ደዋ። እኔ መንገድ ሳልፍ ዳዊት ማለት ብዙውን ጊዜ እንትን አይልም፣ ጉማ የሸመነ ደዋ ወይ የሆነ ከዚያ ቁጥር መዝሙር አንዱን ይጠራሉ፣ ወይ ከሶስት ቁጥር፣ ከአራት ቁጥር፣ ከሁለት ቁጥር እና እንደዛ ነው። እግዚአብሔር እስከዛ ድረስ አከበረኝና ይፈልጋለሁ። እንዴት ነበር ለመጀመሪያ ስቱዲዮ ስትገባ የነበረው ስሜት? ለምሳሌ ያው አዲስ ነው እና ያለው ስሜት ምን አይነት ነበር? ያን ጊዜ ድምፄ በጣም ይወጣ ነበር። ስዘምር ደግሞ ትንሽ ልጅነትም ስለነበረኝ በእርግጥ የእግዚአብሔር የከበረ ነገር ውስጥ ያለ እንጂ ልጅነት ነበረ እና ስዘምር ስቱዲዮ ላይ መሬት መምታት በእግሬ ላይ ልክ እንደ መሳሪያ እና መሬት ብዙ አትምታ ሲሉኝ ነበረ። መሬት ብዙ ይቀረጽብሃል ብዙ አትምታ እና አንድ ሰው እዛ መሳሪያ ሲጫወት አንድ ሰው መጥቶ እግሬን ይዞ ነበር እግሬን መሬት እንዳላንኳኳ ሪትም እየጠበቅ እግሬን ይዞ ነበር እና በዛም ራሱ ስዘምር እንዲሳደግ እሱን የለጥረ ነበር ወደ ላይ እሱን ያደሰው ነበር። ኤልያስ ተፈራ ነው ሙዚቃ ኤልያስ እና ሙሉ ቀን የሚባሉ ሲሰሩ ና እግሩን አታንኳኳ ስንል መሬት ማንኳኳቱን አልተወም። አንተ ሂድና ያዝ እኔ መሳሪያ ልጫወት ተባብሎ ከአንዱ መቶ እግሬን ያዘው በቃ ወጣ መዝሙሩ። ከዛ በኋላ ብዙ የሚጠራኝ ሰው በዛ እና በለቅሶ፣ በሰርግ፣ በምረቃ፣ በኮንፈረንሶች፣ በክሩሴዶች እገሌ እገሌ ማለት ሰው ጀመረ። እኔ ግን በእርግጥ በዚህ ላይ የሚነግር አጎቴ የአባቴ ወንድም ታላቅ የአባቴ ታላቅ እና ወደ ስምንተኛ ክፍል ሁሉ ሲማር ይሄ ልጅ የማን ልጅ ነው ማን ነው ሲል ነበር እኛ ቤት። በእውነት? አዎ፣ ይሄ ልጅ ማን ነው ያንተ ልጅ ነው እንደስ ብሎ ሲጠይቅ ነበር አባቴ። አባቴ ቤት ራሱ የተረሳው እና ያን ያክል እዚህ ገበ የሚባል ሰው አይደለሁም። ኦኬ፣ የተረሳው በሌላ በአገልግሎት ምክንያት አይደለም። ያንተ ልጅ ነው የተባልከው ኖርማሊ? ኖ ኖ፣ ያን ጊዜ ቤት እያለሁ። ኦኬ፣ እንደ ዳዊት ሆነ ማለት ነው። ቤት እያለሁ ሌሎቹን ወንድሞቼን እና እህቶቼን ያውቃቸዋል አጎቴ ማለት ነው። እኔን ግን አያውቅም እና ይሄ ማን ልጅ ነው ብሎኝ ነበር እና አጎቴ ቤተሰብ የረሱኝ ሰው ነበርኩ። እግዚአብሔር ባለም አስታወቀኝ እና እግዚአብሔር አመጣጡ እንደዛ ነው። ዋው! ክብር ለእግዚአብሔር ይሁን።
ኢየሱስ ጌታ ነው። እስቲ ከቁጥር 1 መዝሙር ውስጥ አልበም ውስጥ አሁንም ሳንወጣ ብዙም ይታወቁ መዝሙሮች አሉ። ያው 91 ስለሆነ ብዙ እኔ አሁን አላቀም ቁጥር 1 ላይ ያለው ሞር ሰዎች ያቃሉ። እና እስቲ ሞር የሚታወቁ ዝማሪዎች ብዙ ስላሉ አንድ መዝሙር ዘምረህልን ከዛ ወደ ሌላ ጫውታ እንሄዳለን። ከቁጥር 1 ሌላ ብዙ ሰው የሚያቀውን አሁን እንት የሚለው ምንድነው? ቀካ ነው የሚለው እዛ ውስጥ ነው ያለው። እሱን መዝሙር እስቲ ብትዘምርልን። ሳታናው ተደደሲሽን ደንትክ ሳታናው አቻይደሲሽን ውጭክ ታኔ በንቾ በኩል ታኔ በንቾ በኩል ታኔ በንቾ በኩል ታኔ በንቾ በኩል አለያ ተጋዳ ከላጋ ዘርያዶ አጋጃሎ ኩሎ ፊታላ ባርስዲቀሴ ኩራይ ሙኩሮ ሚግልግላሴ ከዘኳኑትሲ ኢየሱስ አጌ ባምባራሴ ሚላ ባምባራሴ የምትለው አንድ ትንሽ ላስረዳ ካንተ ቀድሜ መስርክ ይቅርታ እና በቤተሰቦቼ ዘር ሀረግ ላይ ለዚህ ቃኛ አዝማች ግራ አዝማች ባምባራስ የሚባሉ እንትን ማረግ ነበራል ነበራቸው። አያቴም እንደዚያው የአያቴም ወንድም ሌሎቻቸውም እንደዚህ ማረጋቸው እንደዛ ነበር። እኔ በላኝ በቃ ላ እንደዛ መጠራታቸው ራሱ ምን አረገልኝ ልደርስ ኢየሱስ ነው እንጂ የኔ ማለት ሃሌሉያ ኢየሱስ ያ እሳት ውስጥ ይገባ አሜን። አንዴው ቀኛማቼ የሚልም መዝሙር አለ። አሁን የባምባራሴ ኢየሱስ ባምባራሴ የራሴ የኔ ባምባራሴ የኔ ባለ ማረግ ኢየሱስ ነው እንጂ አሜን። ዋው ሚገር መገለጥ እኮ ነው በዛ ጊዜ አይገርም በዛ ነው በጣም ያስቀናይ ነበር። ምን ሞተው ጠፍተዋል፣ ይጠጣሉ፣ ይሰክራሉ፣ ምስት ድርቦ ያገባሉ፣ ሰውን ይገላሉ፣ እርስ በርስ ይካሰሳሉ። ላይ ማድረግ ምን ይጠቅማል? የኔ ባለ ማድረግ እና በላይ ላይ ያነገስኩት ኢየሱስ ነው። ኢየሱስ ነው። ኢየሱስ ጌታ ነው። ዳዊት አንተ በጣም ተባረክ ሰው ነበር ማለት ብዙ የተባረከ ነው። እስቲ ወደ ቁጥር 2 ዝማሬ እንዴት እንደገባ ምክንያቱም በአልበም ደረጃ 5 አለ እግዚአብሔር ይመስገን። በቪዲዮ ደረጃ ደግሞ የመጀመሪያ ቪዲዮም አለ ቪሲዲ ስራ አለ። ስለዚህ ሁለተኛ ቁጥር መዝሙር መችና እንዴት እንደወጣ እሱ ወዲያው ነው እንደወጣው በእውነት አንድ ቁጥር ላይ አንድ ቁጥር ከዘመርኩ በኋላ እና ሰው እንደውም አስጨምር እሱን ይጀምር ይዘምር በሚል አስቴት በዛበት ብሎ የጎና ከዛ በኋላ መልሶ ምን ይካሄደ እና ሁለት ቁጥርን ብትሰራ በሚል 91 ላይ አንድ ቁጥርን ሰራው። 92 መጨረሻ አካባቢ ሁለት ቁጥርን ሰራው እና ሁለት ቁጥርን ሰራው። እሱም የተሰካ መዝሙር ነበር። አንድ ጓደኛዬ ነበር ያሴን የሚባል ሻሻመኔ አብረን ነበር ስናገነግን የነበረው እና እሱም አጅቦኛል። ትልቅ የከበረ የእግዚአብሔር ሰው ነው እና ባኔኔ ውርሰታይ ጋካ ነው ባኔኔ ውርሰታይ ጋካ ነው ባኔኔ ውርሰታይ ጋካ ነው ባኔኔ ውርሰታይ ጋካ ነው የሚል ነው። ነገር ደግሞ ተስፋ አድርጌያለሁ የሚደርስበትን ታርጌት አድርጌዋለሁ። ናይ ነው ና ወደ አራቱ ልሻገርም። አራት ቁጥር የሰራሁት ወደ 2003 አካባቢ ነው። እሱ ካሴት ሁሉም ካሴት ተጽኖ አርጓል። ግን እሱ ካሴት ከባድ ተጽኖ አርጓል። እኔ ውስጥ ያውቃል። በርግጥ እኔ እንደዚህ በያላቅ የኔም ነገር በያላቅ እኔ እንደም ለአገልግሎት ታላላ ኮንፈረንሶች ጋር በተጠራሁበት እንደዚህ ዘምሬ መጥቼ ያለው ተሳክቶልኛል። ከነገሌ ጋር ዘምር ህዝቡ እንዲ አጨብጭቦልኛል አልልም። ብዙውን ጊዜ አልልም። ያስፈራኛል። ያደረገው እግዚአብሔር ነው። ከኛ የሆነ አንዳች ነገር የለም። እንዲያውም ምንም ብትሰሩ ማትረቡ ባሪያዎች ናችሁ። በሉ እንደዚህ ደነ በሉ እንጂ ያ ማረባ ባሪያዎች ነን በሉ ይላል ክርስቶስ። የክርስቶስ ትምህርት ይሄ ነው። እዚህ አንፃር ምንም ከኛ የሆነ ነገር የለም። እኔ እንደውም ከአባቴም ቤት የተረሳው ሰው ነኝ። እግዚአብሔር ነው ያስታውሰኝ። ስለዚህ ከኛ የሆነ አንዳች ነገር የለም እና በጣም ተጽኖ አርጓል። አራት ቁጥሬ ሲል ውስጤ ላይ አውቃለሁ፣ ግን ተናግሬ አላውቅም። ዛሬ እንደውም ላንተ ልናገር። አራት ቁጥሩ በጣም ተጽኖ አርጓል። በጣም ባይከዶስተኝ የሚል
አባይ ከዶስተን የሚል አለ። ጋሳ ወላንተና ሱግቤ ነኩሺ ባ የሚል አለ። ሶን ናዚም በዚያ አጋጣሚ ዳዊት ይሄ መዝሙር ሱግቤ ነኩሺ ባ በሚለው መዝሙር ላይ አንዳንድ ሰዎች ይሄ መዝሙር ዳዊትን የነሳው በቤተክርስቲያን ላይ ነክተውስ ነው ብሎ የሚያስብ ሰው አለ። ቀኔ ነው የዘመረው የሚል ሰው አለ። የመልስ ምት ነው ብሎ የሚናገር ሰው አለ። እና የመዝሙሩ ሐሳብን በአማርኛም አውርተው ግን የዘመርክበትን ሐሳብ በተመልካቾቻችን ብታወራ። አዎ ይሄ ባይዘው ከኔ የሆነ አይደለም። ሰው ስለገፋኝ መልስ ምት ቅኔ ምን በዛ አይደለም። እና ውስጥ ሲፈስ ላንተ ሲፈስ እና ምትጽፈው ታዛ ባይዘው እኔ ለሰው ብዬ የምዘምረው መዝሙር የለኝም። ሰው ለመንካት የምዘምረው መዝሙር የለኝም። ያ ከሆነ ከእግዚአብሔር አይደለም። ያ እንደዛ ከሆነ ደግሞ እስከዚህም ጌታ አያመጣኝም ነበር። ከዚህ ማሬ ጋር አላደርገውም። እሱ አይሆንም። ዘልቆም አይሄድም። እሱ ደግሞ ኩቲዮ ወቀረሚሎም ዚውስተ ነው። አራት ቁጥር ላይ ነው። እንደዛ እንደው ኖርማሊ ከሰዎች ሲያነሱ ሰማውት ነውና ብታብራራ ለተመልካቹ መልስ እንዲሆን። እና ሱግቤ ነኩሺ ባ ማለት ያው ቅድም ባልኩ መሰረት እናቴ በእግዚአብሔር ፊት ጸልያ ለእግዚአብሔር አስረክባኝ እሷም አሁንም በህይወት እናቴ ያለች እና በቢሲዲ ላይ ያዩት አባቴ ነው ወደ ጌታ የተጠራው። ወደ 2011 ዓመተ ምህረት ወደ ጌታ ተጠርቷል። እሱ በቢሲዲ ያዩት እና እናቴ በህይወት አለች። አሁንም ግን እናቴ ለክርስቶስ ከአገልግሎት ጋር አስረከበችኝ እንጂ በህይወት የሚከሰተውን ምንም ነገር አታውቅም። እኔ የመከረው የገበቱ ቀማሽ እኔ ነኝ እና የገፈቱ ቀማሽ እኔ ነኝ። ምንድነው ሳስበው ውጊያ ይበዛብኛል። ለሰው መልካም ብዬ የሰራሁትም በክፉ ይመነዘራል እና ይተረጎምብኛል። እና በጣም በትምህርት ቤት በቤተክርስቲያን ገብቷል። የትም በቃ ውጊያ ይበዛል። ልክ ዳዊት የሰልፍ ሰው ዳዊት መዝሙረኛው የሰልፍ ሰው እንደሆነ ሰልፍ ለዚያው ነው። ያልገፋኝ እጅ የለም ያልገፋኝ እጅ የለም ተብሎ የተዘመረው በዛው። ግን አንድ እጅ አልገፋኝ። ይሄ እጅ የሰማይ እጅ የእግዚአብሔር ያምላክ እጅ አልገፋኝም። ከረግረግ ጭጋ ውስጥ አነሳኝ። እሱን ለመናገር ተፈልጎ ነው። ደግሞ አንዳንድ ጊዜ ነፍስ ስትጨነቅ ነፍስ ማን አለኝ ስትል ማን አለኝ በእኔ ብላ ስትል እኔ ሲንግል አንድ ሰው ነኝ ማለት አንድ ሰው ነኝ። ሲንግል ሲባል ሰው ደግሞ ላጤ እንዳይለኝ ያው የልጆች አባት ነኝ ማለት ዛሬ የልጆች አባት ነኝ። ግን እኔ አንድ ሰው ሆኜ ብቻዬን ያለው አንዳንድ ጊዜ ምድረ ሜዳ ኑሮ ሲመስለኝ የሚበልጠው ከሰማይ አለ እና ዶሪቱን ለመያዝ ምንድነው ንስር ዶሪቱን ከላይ ጭልፍት ዶሪቱን ለመያዝ ጭልፍት እንዲህ ታርጌት አድርጎ ያያታል። አይኑ ውስጥ አስገብቶ ያያታል። እሷን ለመያዝ ደግሞ የሚፈልገው ነው ጭልፊቱን ለመያዝ ደግሞ ንስር ከሰማይ ያየዋል። ልክ እንደዚያው ጠላት ዲያብሎስ በኔ ላይ ታርጌት ሲያደርግ በጠላት ላይ ታርጌት የሚያደርግ አምላክ አለኝ ለማለት ነው። መልእክቱ እንደዛ ነው። ሌላ መልእክት የለውም። ሰውን የመንካት አይደለም። ስለዚህ ያው ይሄን ዝማሬ በነገር ለነገዱ ሰው የሚነካበት ክፍልም የለውም እዛ ላይ አይደል? አዎ ክፍልም የለውም። ብዙ ሰው እንደዛ አንዳንድ ሰዎች ያው ስፔሻሊ እንደምታውቀው ማህበረሰባችን ብዙ አይነት ነው አስተሳሰቡ። አንዳንድ ጊዜ የምንዘምራቸው መዝሙሮች እንደ እግዚአብሔር ቃል ማይረዱ ሰዎች አሉ። በቀንነት የተዘመሩ መዝሙሮች ያንተን ብቻ ሳይሆን እኛም እንዘምራቸው ሊሆን ይችላል። ብዙ ዘማሪዎች የሚዘምሯቸው ዘማሪ ቀጥታ ቢረዱ እኔ ቢረዱ እላለሁ። ተባረክ። እንዲያውም የሆነ ነገር ውስጥ አስገባሃኝ። እግዚአብሔር ባርክ። ካካናው ጌዴዴ ሲሽን የሚለውን መዝሙር አንድ ቁጥር ላይ ያለውን ልክ አንተ ባልከው ሪስ እና እሱን መዝሙር አንድ ጋር የሆነ ፕሮግራም ነበር እዛ በሄድንበት፣ እንዴት እንደዚህ በመራሴ ብሎ እንዴት ይዘምራል ብሎ አንድ ሰው እዛ የዘመርኩት እኔ ነኝ። እኔን አላወቀም እሱ አይደል? ሌሎችም ባሉበት ይጠይቃል እና ትንሽ አዘንኩ። እኔ ግን ያው ክብረ ኢየሱስ ነው በሚል ነው ለመዘመር የፈለግኩት እና ብዙ ነገር ማድረግ ስችል አላደርገውም እና እሱ ከኔ ጋር ነው በሱ መንፈስ ተይዣለሁ በሚል ነው የተዘመረው። እና እዛ አዝኜ ሲመጣ ደግሞ ቦዲቲ ሲደርስ አንድ ሰው ስማ በመንፈስ ውስጥ ገብተህ ነው እቺን መዝሙር የዘመርከው አለኝ።
እና ስለ ሮክ ነች በጣም ደስ ትላለች። አንዳንዱ አይ የሰው ምረዳ ብዙ ነገር ይመራ ድግና ሲሄድ አንድ ሰው እቺን መዝሙር ከሰማው አሁን ታማሚ ነኝ ሊሞት ነው እቺን መዝሙር ከሰማው በኋላ መሞት የራሱ አይቆጨኝም ማለት ጓደኛው ነው እንደዛ ያለኝ በጣም አፕሪሺየት አረከኝ ቴንክ ዩ አልኩት ደስ አለችኝ መዝሙሯ በቃ ስታይሏ አለኝ እና አንድ ቅድም እንዳልኩት ያው እግዚአብሔርን ለማክበር ነው በቃ በህይወቴ ላይ የሾምኩት እሱ በቃ ታቃኛ ማቼ ተበራምባራሴ ተዳናይ በቃ ገዢ እርሱ ነው ቤተሰብም አይደለም ዘሬም አይደለም ምንም አይደለም ሱኖ ለማለት ተፈልጎ ነው እና እንዲያውም አንድ ነገር እላለሁ የተቹኝም ያገዙኝም እንዲያም ጥሩ መዝሙር ነው የዘመርከው ያሉኝ ሁላችንም ኢየሱስ ይባርካችሁ እግዚአብሔር ይባርካችሁ ይባርካችሁ እንደዛ ለማለት ፈልጌ ክብር ለእግዚአብሔር ይሁን ተመልካቾቻችን ይህ ደማቂው ታገልግሎት ነው ዛሬ ደግሞ እጅግ በጣም ከተወደደው ከእግዚአብሔር ሰው ከዘማሪ ዳዊት ኩማ ጋር ልዩ ቆይታ ያደረገ ነው እስቲ ከቁጥር 4 ዘማሪዎች ደግሞ እየዘመረን ክብር ለኢየሱስ ይሁን። ይሄ ማለት ቁጥር 4 ነው። እስቲ ቁጥር 4 ላይ ብዙ የሚታወቁ መዝሙሮች አሉ ያልከን ነበር። እስቲ ዝም ብለ ሐሳቦችን መዝሙሮችን በትነካካ እንዲሁ ባፍ ጊታርም ካስፈልገም ችግር የለም። Show it to me.
ያስገፋኝ ኢየሱስ የሚል ነው። ካምናሱ ለኔ አንደዛ ወንት ደስ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይመስገን። ያንዳንዱን መዝሙሮችን ብናነሳ አልቅ። እግዚአብሔር በብዙ ባርኮሃል። ብዙ ዝማሪዎች ናቸው። ቁጥር 5 መች ተሰራ ሚለውን አንስተን ከዛ በኋላ የመጨረሻ ጥያቄዎችን ጠይቀህና በህይወት የተፈጠሩ ነገሮችን አንስተን እግዚአብሔርን መስግነን እንጨርሳለን። አው ቁጥር 5 ወደ 2000 ወደ 7 ለሽ 7 መተምረት አካባቢ ነው የተሰራው። ቁጥር 5 ቁጥር 5 ለሽ 7 አካባቢ ነው የተሰራው። ና ከሱ አንድ መዝሙር ልዘምር። እሺ እሺ በመንፈስ ሰማሪ ደስ ይላል። እስቲ ለተመልካቾቻችን ሐሳቡን በትገልጽልን። አዎ የሆነው ሁሉ ካንተ ሆኗል። እንትን የተቀበልኩት መንፈስን የተቀበልኩት እና በልጅነት ባንተ ተይዤ በመንገድ ለመሄድ ለመከበር የበቃሁት ባንተ ነው። ሁሉም ነገር ባንተ ነው ጌታ የሚል ነው። አሁን የመጨረሻ ላይ ዘመርኩት ቁጥር ኢየሱስን ያልተቀበሉ በጌታ የሌሉ ቀያዮች እንኳን አመድ ሲመስሉ ጥቁሩ እዴ ወዛም ይሆንኩት። አዎ ይላል። እና ብዙ ነገር አለ። ብዙዎች ደግሞ ረክሰው በማይረባ ቦታ ሲመላለሱ ዋጋዬ ውድ የሆነው ባንተ ነው ይላል። መጨረሻ ላይ ደግሞ ፈታሽ እንኳን መንገድ ላይ ይዞ አንዳንዶችን ፈትሾ ከኪሳቸው ጩቤ ያገኝ ይሆናል፣ ከኪሴ ግን መጽሐፍ ቅዱስን ያገኛል የሚል አሜን አሜን። አሜዚንግ ነው። ጌታ ይባረክ። እግዚአብሔር የተመሰገነ ይሁን። ያው እየተከታተላችሁ የምትገኙት ደማቂው አገልግሎት ነው። ኢየሱስ ክርስቶስ ጌታ ነው። አሁን ወደ መጨረሻ እየደረስኩ ነው። ዘማሪ ዳዊት ኩማ እየጠጣ ክብር ለኢየሱስ ይሁን። ዴቪዮ በጣም የተወደድክ ሰው ነህ። እኔም በግሌ ዛሬ አንተን በማግኘቴ ደስታ ተሰምቶኛል። በህይወት ብዙ ፈተና አልፏል። እጅግ ብዙ ፈተና አልፏል። ያው ማንም ሰው ጌታ ኢየሱስ ክርስቶስን ካገኘ ሰዓት ጀምሮ የሰልፈን ህይወት ነው የሚኖረው፣ የመከራን ህይወት ነው የሚኖረው። መከራ አለ፣ ኦልሬዲ ቻሌንጅ አለ። የለም ከሚሉት ወገን አይደለም። ብዙ ፈተናውን አልጠይቅህም። ዛሬ ግን አንድ ፈተና ወይም ደግሞ አንድ ቻሌንጅ ነው በህይወት ላይ የተፈጠረ ነገር አለ። ዳዊትዬ ብዙ ቅዱሳን ዘንድ ጥያቄ የሆነ ብዙ ሰዎች ዳዊት ኩማ ሲባል በመልእክትም የሚያስቡ እንዳሉ ሆኖ ሳለ ግን አሁን ዳዊት ኩማ ሲባል ደግሞ ይህ ኢሜጅህን የተለያዩ ነገሮችን
በኔጌቲቭ ነገር የሚያነሱ ከባድ የሆነ ነገር አለ እና ይሄ በህይወት ላይ የተፈጠረው ከባድ ቻሌንጅ ተብሎ ዛሬ በብዙ ክርስቲያን ዘንድ ጥያቄ የሆነ ትልቅ ጥያቄ ምልክት አለ። በዛ የተነሳ ከአገልግሎት መስመርም ርቀሃል፣ ብዙ ነገር ውስጥ ገብተሃል፣ ስራ ጀምረሃል፣ ብዙ ነገር ውስጥ ገብተሃል። እሱን እኔ አላወራም፣ ግን ምን ተፈጠረ? ምን ተፈጥሮ ነው በህይወት ላይ በዚህ አይነት ከባድ ሁኔታ ውስጥ ያለው? ይሄን ነገር ለሚመለከቱ ተመልካቾች እንዲሁም ደግሞ አንተን ለሚወዱ ለሚያከብሩ ጥያቄ ሆነባቸው፣ ምንድነው የተፈጠረው? የተፈጠረውን ነገር በግልጽ ለዚህ ህዝብ እስካሁን ጻጋውን መልክቱን ሁሉም ሰው ተባርኳል። ከጀመረን ሰዓት ጀምሮ ብዙ ሰው ተባርኳል። ስለዚህ አሁን ደግሞ የመጨረሻው ጥያቄ ይሄን ነገር አውርተን እግዚአብሔርን አመስግነን ያለበትን ሁኔታ ተጫውተን እንጨርሳለን። አው በዚህ ምድር ላይ ህይወት ውጣ ውረድ አለው እና በዚግዛግ መንገድ ነው የምታልፈው። እና እኔ አንድ ወቅት ላይ በተለይ ከ2009 ከ2010 ወዲህ ህይወቴ በጣም ምስቅልቅል ሆኖ ነበረ። ኦልሬዲ ሰው ይደክማል ይበረታል። እና እንዲያውም ከአንዳንድ ከኑሮ ቻሌንጆች የተነሳ ብዙ ነገር ውስጥ ገባው። ብዙ ነገር ሲባል ፖለቲካ ውስጥ ከተማ ላይ ስንኖር በከተማ በምንሰራው ስራ ምክንያት ሳላውቅ ወይም ብዙ እንትን ሳልል ፖለቲካ ውስጥ የገባውበት ጊዜ ነበር። ያ ማለት ፖለቲካ መሪ ሆኜ ሳይሆን እንደዚህ መዝሙር ቤት ለመክፈት ብዬ ለአሜራ ቤት ከመንግስት በወሰድኩት ምክንያት እና እንደዚህ በአንዳንድ እንትኖች በህዝብ አዳራሽ ላይ መናገር እንዳለብን ከሰዎች ጋር አብረው እዛ ማህበር ከሚሰሩ ሰዎች ጋር በስብሰባ በምን እና በእነዚህ አይነት ሁኔታዎች ውስጥ ገብቻለሁ። አንድ ጊዜ እንዲያውም ቸግሮኝ ንግድም ጀምሬያለሁ። ወደ ሞያሌ መስመር ንግድ ሁሉ እና አገልግሎቴን አቁሜ ጀምሬ ነበር። ግን አገልግሎቴ መንገድ ላይ እንዲቆም ምክንያት የሆነ አንድ ነገር ነበረ እና የባለቤቴ አባት ነበሩ፣ በጌታ አይደሉም። እና ባለቤቴ ያው በጣም ጌታን የምትወድ ሰው ነኝ፣ አገልጋይ ነች። እና እሷን እኔ በማግባቴም ብዙ ፈቃደኛ አይደሉም። እሷ ወዳኛለች እንጂ እርሳቸው ፈቃደኛ አይደሉም። አህዛብ ናቸው፣ ደግሞ አክራሪ አህዛብ፣ ሌላ የጨለማ ስራ የሚሰሩ ሰው ነበሩ። ጌታን ሁሉ መስክርላቸው፣ ጌታን ለመቀበል ፈቃደኛ አልሆኑም፣ እንደዚያው ሞቱ። እና የባለቤቴ እናት ደግሞ ጌታን እንድትቀበል አደረግን እኔና ባለቤቴ። እና በእነዚህ እና በመሰል ነገሮች እልህ በመያያዝ እና ብዙ ቦታ እንዲያውም አይ ሲንታ ማራሹ ከተና ገዛሳይ በወላይትኛ እንደዚህ አይ ሲንታ ማራሹ ከተና ሌላው ቀርቶ ለእናቴም ለአባቴም ቤተሰብ ጋር ድረስ ሄደው ራሱ የባለቤቴ አባት ልጃችሁ እኮ ታላቋን ልጄን አግብቶ ታናሿን ደፈራት የሚባል ወሬ አውርቶብኝ ነበር እና በእልህ እና ያ በብዙ ቦታ ተወራ። ህዝቡ በዛ ተሰመጠ። እኔ አንድ ሰው ነኝ፣ የህዝቡን አይምሮ መመለስ አልችልም። አመን ብዬ ተቀበልኩ። በቃ አንተ አደረክ አላደረክ እግዚአብሔር ያውቃል። ያቺ ነገር ነች የገደለች። እሷ ከባድ ነገር ነች፣ እንደ ሚሳኤል መታች። አንዳንድ ጊዜ እኮ በውሸትም ያው ትመታል። እንደዚህ አይነት ነገር እኔ ያጋጥመኛል፣ በሌላ ሰው ሲመታ ማለት እና ያው ከባድ ነገር ነች። እሷ ከጥግ ተወርቷል። እሱ የባለቤቱን ይህ ደፍሯል ተብሎ እኔ ግን ያው የሚሰማኝ ህዝብ ያው ይታዝበኝ፣ እግዚአብሔርም እያየኝ ነው። እንዲህ አይነት ስራ አልሰራሁም። እግዚአብሔር በአምላክ ፊት ዋጋዬን የሚሰጠው እሱ። ህዝቡን ማሸነፍ ስለማልችል ቤቴ ገባሁ። በቃ መከራዬን ተሸክሜ የውሸቱንም ክስ ተሸክሜ በብዙ ጦር ተወግቼ ቤቴ ገባሁ። ቅኔ እያለኝ መልእክት እያለኝ እና ቤቴ ገባሁ። በጣም ደግሞ በሰፈሩ የታወቁ ሰው ናቸው። እርሳቸው በጣም የታወቁ ቶካቲቭ ተናጋሪ፣ ማንም የሚሰማቸው ማንም ጋር ገብቶ ፍርድ ቤት እንኳን በርግደው የሚገቡ ሰው ናቸው። ማንንም አሳመኑ። ህዝቡ አመነ። እኔ ግን እንደዚህ አይነት ነገር ያው በአምላክ በእግዚአብሔር ፊት ነው ያለሁት። እንዲህ ነገር የለብኝም። እንደዚህ ምንም አንተ ፈጠርክ። እኔ ስራ ፍላ 3 ጥይቶች አሉ፣ ለባለቤቴ 3 ጥይቶች አሉ። እንደ አንዷ እንዲህ ትላለች፣ እኔ ዱርዬ ነኝ አለች።
ውጪ ሀገር ተሻግራለች። እኔን ቢናገሩ ነው ቀራለኝ፣ ግን ዳዊትን በመናገራቸው በጣም ነው የተቃጠልኩት። እሱ እንደዚህ አይነት ሰው አይደለም ማለት ይችን እየተናገረች እህታቸው ማለት ይሄ ባለቤቴ ማለት እና ሶስት ልጆች አሉ። በማን ላይ እንደዚህ አይነት ድርግልት እንደፈጸምኩ ለምን ያሳብም የለኝም፣ እነርሱም ያውቁኛል። ዲያብሎስ ግን ልክ እንደ እውነት አወራ። ከሰፈሬም ከሌላ ቦታም ተደውሎ እንደዚህ ተባለ። ምክንያቱም ማጋ ሄደ ማንን ታሳምናለ? በቃ ማን እኔ ያላደረኩም እያልክ ትውላለህ እንዴ? ለህዝብ እንዴት ታደርጋለህ? ስለዚህ አገልግሎቴም ተመቶ እኔም ተመትቼ ለራብ ለችግር ለመከራ ቤቴ ገባሁ። ምንድነው ሞቴን ሲጠባበቅ ነበር። ከሞቱ አባቶች ያልበልጥም፣ መንግስትን ከወረስኩ ይበቃኛል፣ መንግስቴ ያምልጠኝ አካ ምድሩ ከባድ ምድር ነው የምድር አልኩ። ያው መንግስቴ ያምልጠኝ አልክ? መንግስቴ ያምልጠኝ አያምልጠኝ? አዎ መንግስቴ ከገባው ይበቃኛል። እውነት ነው። በቃ መንግስቴ ከገባው ይበቃኛል። ኦልሬዲ አገልግሎቴም ተመታ፣ እኔም ተመታው፣ ክፉ ሚሳይል መጥቶ መታኝ ብዬ ቤቴ ገባው። እየጸለኩ እያለሁ ነው አንተን ያገኘሁት። ስለዚህ እኔ ማምላክ በእግዚአብሔር ፊት ነው ያለሁት። በዚህ አይነት ነገር ውስጥ እንደሌለው ልነግር ይፈልጋል። ይኸው ለህዝቡ ንገራቸው፣ ወደ ካሜራ ብዙ ህዝብ በዚህ ሰዓት ካሜራው ላይ ሆነና ለኢትዮጵያ ህዝብ፣ ለደቡብ ህዝብ፣ ለወላይታ ህዝብ በዚህ ነገር ላይ እንደሌለ ንገራቸው። ምክንያቱም ተመልካቾቻችን ይህ ደማቂ ህይወት አገልግሎት ዋናው አላማው በእንደዚህ አይነት ስራ ላይ ነው የሚሰራው። የምንወደው ዘማሪ ዳዊት ኩማ በእግዚአብሔር ፊት ነው ያለሁት፣ ስለዚህ ሞቴን እየተጠባበቅኩ ነበር ብሏል። ደግሞ ሞትን ወደ ህይወት የሚቀይር እግዚአብሔር ነው። ስለዚህ ዛሬ እውነቱን እያወራ ነው። ስለዚህ ተናገር። አዎ ሞት የሚባለው ደግሞ ተፈጥሯዊ ሞት ነው። ተፈጥሯዊ ሞት በእግዚአብሔር ፊት በእግዚአብሔር ጊዜ ወደ ጌታ የምትሄድበትን ያንን ሞት ነበር እጠባበቃለሁ ያልኩህ። ወደ እግዚአብሔር ለመሻገር ዘምር ያለው ካሴት አውጥቻለሁ፣ ቢሲዲ አሰርቻለሁ፣ በብዙ ጉባኤ ፊት ቆም ያለው ወልጅ ያለው አግብቻ ያለው በሁሉ ጌታ ረድቶኛል። ከዚህ በኋላ ያለኝ ጊዜ ግን ጌታ ከጠራኝ ወደሱ መሄድና መዳኔ እንዳይሰረስ መንግስቱን ለመውረስ ነው አላማዬ። እና የውሸት ጥይት ተተኩሳብኝ ገደለች። የውሸት ጥይት እና አገልግሎቴም ተያዘ፣ ነገሬ በሙሉ ተያዘ። በኋላ ላይ ግን እግዚአብሔር መጣልኝ። ስመጣ ከዚህም በፊት አንተ ጋር ከመምጣቴም በፊት ያው የግደቦ ዲቲ ቃለ ሕይወት ቤተክርስቲያን ወንጌላዊ አድርጋ ሾመችኝ። በተለይ ቃለ ሕይወት ቤተክርስቲያን ነቀፋ ያለበትን ሰው አይሾምም፣ ነቀፋ ያለበትን ሰው አይሾምም። አንድ ሰው ደግሞ ሴትን ደፈረ ከተባለ ይታሰራል እንጂ እኔ አሁን አንድ ቀን እንዲህ አይነት ነገር የተከሰተብኝ ሰው አይደለሁም። ግን ወሬው አገልግሎትን ገደለ፣ ሞራልን ገደለ እንጂ እና አንድ ጊዜ ከእስራ አንድ ሰው ደውሎ እንደዚህ ያለ ታስሯል፣ ታስሯል ዳዊት ተባለ። ከታሰረ እስኪ ስልኩ አይሰራም ውጪ ካለ ይሰራል ብሎ ደወለ። እኔ አነሳው። አንተ አልታሰርክም እንዴ? ኧረ እኔ አልታሰርኩም፣ ምንድን ነው የሚያሳስረኝ? አንተን እኮ እንደዚህ የባለቤቱን እህት ደፍሮ እንደዚህ ታስሯል፣ እኔ እንደዚህ አይነት ነገር የለብኝም ብዬ ስል እዛ ላካ እሱ ተወራርዶ ነበር እና አሸነፋቸው። እና ምን ለማለት ፈልጌ ነው፣ እንዲህ አይነት ነገር ተከሰተብኝ። ግን ጌታ እኔን ያውቀኛል፣ እኔም ደግሞ እሱን አውቃለሁ፣ የሚሄድበትን አውቃለሁ። በእርግጥ ያ ማለት በዚህ ምድር ስትኖር ኃጢአት አትሰራ ማለት አይደለም፣ ትደክማለህ። የምትደክምበት ጊዜ አለ። እኔ ቅድም ብያለሁ፣ የተወሰነ ጊዜ የደረኩበት ጊዜ ነበር እና ግልጽ እንዲያውም ለህዝቡ እንዲሆን የደረኩበት ጊዜ ከ2008 ጀምሮ በአገልግሎት ሜዳ ባለመኖር ምክንያት ኦልሬዲ ደከምኩ፣ ደረኩና ፖለቲካ ውስጥ፣ ጨቀልድ ውስጥ፣ ምን ውስጥ መግባቶች ነበሩ፣ ንግድ ውስጥ መግባቶች ነበሩ። ንግድ 11 ሺህ ብር ወደ መዋሌ ሄጄ ሲመጣ መንገድ ላይ ሌላ ሁሉ ሳይበላ እኔ ተበላሁኝ እና እጣዬ አልነበረም። እና ምን ለማለት ፈልጌ ነው፣ አንድ ወቅት ላይ የደረኩበት ጊዜ ነበረ። ግን በዛ ሁሉ እየጸለኩ ነበር። እየጸለኩ እያለሁ የእግዚአብሔር ሰው ነው ተክቶ በጌታ ፊት ያለ ብሎ ቤተክርስቲያን ሾመኝ። እዛ ቃለ ሕይወት ግደቦ ዲቲ ቃለ ሕይወት ቤተክርስቲያን ነው አሁን ማገለግለው፣ ሙሉ ጊዜ አገልጋይ ነኝ። ወላይታ ዌስ ላይ ወላይታ ኤቫንጀሊካል ሰምነሪ ላይ ዌስ ላይ መጽሐፍ ቅዱስ ዲግሪ ፕሮግራም እየተማርኩ ነው። አሁን በአሁኑ ሰዓት
ከዛ ነው እንዲያውም የመጣሁት የተማርኩ ነው ያለሁት። ስለዚህ በጣም መልካም በሚባል ህይወት ውስጥ ነው አሁን ያለሁት። በጣም ደስ በሚል ኢየሱስ ያድናል። በጣም በከበረ ህይወት ውስጥ ነው ያለሁት። ኢየሱስ ጌታ ነው። እና አሁን ደው መድረክ ቦታ ግብዝነት አይሆን እና አዲስ ቅባት ነው ያለው። አሜን። አዲስ ቅባት አዲስ ኃይል ነው ያለው። አቃለሁ እኔ ያገለገልኩ ነው በአሁን ሰዓት። እና እግዚአብሔር ለዘላለም የተባረከ ይሁን። ልዩ ነገር ጌታ ፖስቴ ለካሄ እና ለዚህ ነው ከመከራ በኋላ ከፍታ ላይ ትወጣል። እና ጌታ ከፍታ ላይ ወጣኝ። አሜን። ስለዚህ ያ ብቻ አይደለም፣ አንድ ቸርች ሾጳቴ የሚባል ቤተክርስቲያን መሰረትኩኝ። ቃለበት ቤተክርስቲያን በር ቸርች ተከላ። እንዲያውም ትላንትና እዚህ ስመጣ በዚህ ሳምንት ዛሬና ነገ ትምህርት የለም። የኢትዮጵያ ቃለበት ቤተክርስቲያን በእኛ ትምህርት ቤት ስለሚያርፉ ትምህርት የለንም። እና እየተማርኩ ነው ያለሁት። ከዚህ የተነሳ በዚህ በረፍቷ ሳምንት እየሰራው ያለሁት ቤተክርስቲያን አለ፣ ሾጳቴ ቃለበት ቤተክርስቲያን። ያንን እንጨት ቆርጬ እንደው ትንሽ ወገቤ ያመኝ ነበር አላልኩ? እና እንጨት ቆርጬ ተሸክሜ ከገደል ውስጥ አውጥቼ ሰዎችንም አሰርቼ ያው ህብረትም የቃለ ህይወት ህብረት እኛ ጋር ሄዶ አይተዋል እና ቸርች ተመስርቷል። ስለዚህ ያንን ቸርች ተካይ አገልጋይ ክርስቶስ በውስጤ የሞላ የጌታ የከበረ ቅባት ያለብኝ ሰው ነኝ። እና ትክክል ነው ጥያቄ አንድ ተወርቶ ነበር ተብሎ ነበር እና ያ ደግሞ ትንሽ ህይወቴን አደከመው። ወሬው ቤት አገባኝ ገብቷል። በጣም ማላሸንፈው ሆነ፣ ወሬው የውሸት ወሬ ማላሸንፈው ሆነ። ከዚህ አንፃር ትንሽ በህይወቴ ደግሜ ነበር፣ ንግዱ ጋር ፖለቲካው ጋር ምን ጋር ገብቼ ነበር። እግዚአብሔር ግን ከዛ አወጣ። አሜን። እግዚአብሔር ከዛ አወጣኝ እና ከዚህ በኋላ መንግስቱ ገባለሁ። የሙጥኝ ከኢየሱስ ጋር ተያይዣለሁ። አሜን። አለቀው። ገና ተበረታ፣ ገና ታገለግላለህ። አሜን። ኢየሱስ ክርስቶስ ጌታ ነው። ዋው! ተመልካቾቻችን አሁን የሰማችሁት የዘማሪ ዳዊት ኩማ እውነት የሆነውን ምስክርነት ነው። በህይወቱ ላይ ብዙ ሰልፎች፣ ብዙ ቻሌንጆች ደርሰውበታል። ከዛም ሁሉ ትልቁ ሰልፍ የሆነውን ብዙ ሰዎች የምታውቁትን የምታወሩትን ግን በእውነተኛ መንገድ ያልሆነ ጠላት ያስወረው ጠላት ያወጀው አዋጅ መሆኑን ሰምታችኋል። ስለዚህ ከዚህ በኋላ ሁላችሁም ለዳዊት እንድትጸልዩ፣ ሞር ወደ ተሻለ አገልግሎት፣ ሞር ወደ ተሻለ ምንጭ ውስጥ እንዲገባ ጸልዩለት። ሌላው ደግሞ በዚህ አጋጣሚ የማወራው ኢትዮጵያ ውስጥ ስናገለግል ኢትዮጵያ ውስጥ ስንዘምር ኢትዮጵያ ውስጥ ሰው ረጅሙን ጎዳና ከተጓዘ በኋላ ብዙ ጊዜ አንድ ሰው በየትኛውም ላይፍ ወይም ሲቹዌሽን ሊያልፍ ይችላል። ግን ከመፈለግ ይልቅ ከመደገፍ ይልቅ ወይም ደግሞ ከዛ ሰው እውነተኛ የሆነ መረጃ ከማግኘት ይልቅ አንድ ላይ መምታት፣ አንድ ላይ መናገር፣ መስደብ፣ እኬሌ እንደዚህ ነው፣ እኬሌ እንደዚህ ነው፣ እኬሌ እያላችሁ ብዙ ጊዜ የሰውን ስም እናጠፋለን። ኦር ኢትዮጵያ በአጠቃላይ ባይባልም ግን አለ እና ይሄ ደግሞ መርገም ነው። ብዙ ጊዜ እንደዛ ነው የሚሆነው። መጽሐፍ ቅዱስ ላይ አንድ ቃል አለ ውስጤን ሁል ጊዜ የሚነካኝ፣ የሉቃስ ወንጌል ምዕራፍ 15 ላይ የጠፋው ልጅ እንኳን ወደ ቤቱ ሲመጣ ቤት የነበረው ወንድሙ ደስተኛ አልነበረም። እንዴት? ለምን መጣ? አያችሁ ፍሪዳ ሲታረድለት መልካም ነገር ሲደረግለት እንዴት እኔ ያለው ለምን ይላል። ስለዚህ ዛሬ ላይ ቤተ ክርስቲያን ውስጥ የተቀመጠ አገልጋይ የተባለ ምእመን የተባለ ለወደቀ ወይም ለሳተው መጸለይ ሲገባል፣ ሞር ግን ብዙዎችን እያደከምን ነው፣ ብዙዎችን እያደከምን ነው። ወንድማችን ዘማሪ ዳዊት ኩማ በባለቤቱ አባት በተደረገው የውሸት ክስ የውሸት ወሬ ባልፈጸመው ኃጢአት አሁን እንደሰማችሁት ግን በተወራ ወሬ ሁሉም ሰው በአንድ ሐሳብ እውነት ነው አዎ በሚል ሰይጣን ባወጀው አዋጅ ተቀብለን ወንድማችን ቤት ገብቶ አገልግሎት አቁሞ ሙስሊም ሁሉ እስኪባል ድረስ ባክ አድርጓል ተብሎ በዚህ ሁሉ መከራ ውስጥ አልፏል። ይኸው ዛሬ ግን ሕያው ምስክር ነው፣ በእግዚአብሔር ቤት አለ። ከዚህ በኋላ ደግሞ ይበረታል፣ ይቀጥላል፣ ይጨምራል። ስለዚህ የውሸት ክስ ያወራችሁ በሙሉ ንስሐም ብትገቡ ደስ ይለኛል፣ በዚህ ሀሳብ ላይ ማለት ነው። እና እግዚአብሔር ሁላችንንም ያስበን። ከዚህ በኋላ ዘማሪ ዳዊት ኩማን
እንድትደውሉለት እንድትደግፉት ተባርከናል ዳዊትዬ ባንታ አገልግሎት ሰው ሆነናል የምትሉ ሰዎች አሁን እሱ አልበም አቆሟል በቃ አገልግሎት ኦሬዲ አቆሟል ኢኮኖሚካሊ ያለው ነገር ምንም የለውም ገንዘብ ምንም የለውም ባጭሩ እኔ አውርቼ እሱ በኋላ ያወራል ምንም የለውም በቃ ትራንስፖርት ራሱ ተበድሮ ነው የመጣው ትራንስፖርት ማለት ነው 25 20 አመት ያገለገለ ሰው በመከራ ውስጥ ነው የሚኖረው ስለዚህ ከስር ስልኩም አለ አካውንቱም ከስር አለ እንድትደውሉለት እንድትደግፉት ተባርከንብሃል የምትሉ ሰዎች እንድትደግፉት እንድትደውሉ ከዚህ ሰዓት ጀምሮ ይሄን ቪዲዮ የምታዩ ሰዎች ጀማሪ ዳዊት ኩማ ጋር ደውሉ ምንም ነገር ልጆቹን የሚያበለው የሚያጠጣውን እስኪያጣ ተቸግሮ ነው ያለው እኔ ፐርሰናሊ አውርተናል አካውንቱ ያለው ጥቂ በቃ እሱ ቢያወራ ይሻላል አሁን ያገለገለው ህዝብ ሊረዳው ሊደግፈው ይገባል እንድትደግፉት ይገባል ይያልኩ የመጨረሻ በዚህ ጉዳይ ያለበትን የህይወት ሁኔታ ምን ላይ ነው ኑሮ እንዴት ነው ልጆች ምንድነው የምትሰራው የሚለው ነገር ያለብን ቻሌንጅ አውርተ ጂግ እግዚአብሔር አምላክ ይባርክ ተባረክ ና እንዲያው አላወራ መልኩት ነገር ትንሽ ነካ ያው በሚዲያ ላይ ሲወራ ትንሽ አለ አይደለ ለዚያ ነው አላወራም ብዬ ያልኩት እኔ ማታ ለዚህ ፕሮግራም መጥቼ እንደዚህ ካረፍንበት ወደዚህ ስንመጣ አንድ መልእክት ጌታ ሰጠኝ ስማለኝ አንድ ሚሊየን ብር ያለው ሰው ያንን ብር ባንክ ላይ አስቀምጦ አንድ 10 ሺህ ብር ለወጪ ይዞ ለቤቱ ይዞ ቢመላለስ ቼክ አካውንቱ ላይ 1 ሚሊየን ብር 10 ሚሊየን ጌታ የሰጠኝ መልእክት ነው 10 ሚሊየን ካለው ከዛ ለወጪ ትንሽ ገንዘብ ይዞ ቢመላለስ ይደሰታል ያዝናል አለኝ ይደሰታል አልኩ እና አካውንቲ ላይ ያለ 85 ብር ነው እንተዋወቃለን እኔ ከ10 ሚሊዮን የሚበልጥ ኢየሱስ ላንተ ያለው አለኝ አሜን ኢየሱስ ለጌታ እንዲህ አለኝ ደስ ማም ኮራው በቃ ኮራው በጣም ነው ደስ ያለኝ እኔ በቃ እንደዚህ ሊበልህ ሁሉ በሁሉ ይሆን ሁሉን ማዘል ማደርግል ኢየሱስ ካንተ ጋር አለው አትዘን ጌታ አለኝ አሜን መኪና ውስጥ ማታ ድርጽ ሲነመጣ ጌታ እንደመልክ ሰጠኝ ና ነግሊ ነግሪ ለነግሪ ነበር ና ሚዲያ ላይ አወጣው ስለዚህ ላይቀር እናገራለሁ እኔ ባለፈው ሳምንት አንድ ችግር ገጥሞኝ ነበር እንዴው ምስጢር ይሁንና ምስጢር ልደብቅ ነበር አይሆንም ና ከባድ ነገር ነው ለማንም ወራ ባይሆንም በጣም ከልጆቼ መሐከል እንደዚህ ሲል እንደው ሌሎቻቸው ይቀየሙኝ ይሆናል አቀ በጣም ወደው ልጅ ነበር አንድ መዝሙር የሚባል መዝሙር ዳዊት ነው የሚባለው እና በጣም ነው ደስ የሚለኝ ታመመ ዳይሶ ልጅ ታመመ እና ጎሮሮን ይዞ ከጅዋን ላይ ሲማር ነበር ይማራል እና ጎሮሮን ይዞ ሲያመው ህክምና ለመውሰድ ሳስብ የባለቤቴ ደሞዝ አልደረሰም እኔም ቻች የምትከፍለኝ ትንሽ ነገር አልደረሰ ኪሴ ባዶ ልጄ ሊሞትብኝ ከዛ ሐኪም ቤት እጄ ዶክተሮችን ባማከር ያተርፉልኝ ነበር ናታመመና የት ነው የሰርኩት እቺ ጎሮሮ ምትባጭር ሴትዮ ጋር ወሰርኩ ያው እሷ ምንም ነገር አትወስድ እና ጎሮሮን ባጭረች ስትባጭር በጣም ብዙ ደም ፈሰሰ ከዚህ ጥቁር ደም ሳን ልጅ ነው ሲፈስ በቃ ተቸገርኩ በዛ ምክንያት ለካቦዲቲ ላይ ወደ በዚህ በባጭራቸው ምክንያት ወደ 4-5 የሚሆኑ ህፃናት ሞተዋል እና ልጄም የአምስት አመት ልጅ ነው በኢየሱስም ልጄ ሊሞት ነው እንዴ ለአሞክሳ እና ሌሎች መድኃኒቶችን እንኳን ቢገዛ እና ሳይንቲፊክ በሆነ መንገድ ቢታገል ጥሩ ነበርና ኢንፌክሽን ሆኖ ሊሞት ነው እንዴ ልጄ ብዬ እና በጣም ተቸገርኩ እና ሊሞት ደረሰ ልጄ አፉ ሁሉ ተዘግቶ ከዛ እንደዚህ አይነት ህይወት እንደውም በጣም ደስ የሚለውን ህይወት እንደውም ኢየሱስ ላጣ ነው እንዴ ብያልኩ ሌሊት ላይ ተነሳውና ባለቤቴ ወደ ተስፋ ቆረጠች ምንም ቢሆን ከሰው ተበድረን እንኳን ብንወስድ እናሳክመው ነበር ዝም ብለህ አንተ ሰውን እየመከርከው ደምት ባጭራው ጋር ተወስዳለህ አለች ከዛ አንደኛ የልጄን ማጣት ሁለተኛ ደግሞ ልጄን ሳጣ እቤቴ ውስጥ ቁስል ሆኖ ይቀራል አንተ ነህ የገደልከው ይባላል አልኩና ሌሊት እና ለምንድን ነው ያገለገልኩ ኢየሱስ አልኩ ባለቤቴ ተስፋ ቆርጣ ተኛች ልጄም ተኙ ልጄ በቃ ኦሬዲ አልቋል ከዛ አጠገቡ መሬት አወረድኩና እግሮቹ እጆቹ በሙሉ እንትን ብለዋል አ ከዛ
እኔ እንደ ጌታ እንደ ባማ ክሪሚናል ላይ ኢየሱስ አልኩ። እኔ ባማ ክሪሚናል ላይ ብትሰማኝ ምን አለ ኢየሱስ አገልግያለሁ ቢያንስ አልኩት። ቢያንስ አገልግያለሁ እና ባለቤቴም ነገ በዚህ ልጅ ምክንያት እኔን እንዲያውም ልጄን ያጣሁ ባንተ ነው እንዳትለኝ ልጄንም እኔ ራሴም እንዳላጣው እና ይሄ የትም ሶዶ ቦስት ህክምና ቦስት አተርፈው ነበር እና በሚያቧጭሩ ምክንያት ውሻይ ላጣ ነው አልኩ። እና መዝሙር ነው ውሹ ነው ብለው እና ሌሊት በቃ እንዲያው እኔ ከኖርኩ በላይ ኖርላለሁ ኢየሱስ አልኩ። ካገለገልኩ በላይ አገለግል አንተ ለኔ ከገንዘብ በላይ ተለኔ ከምን ስቲል ይሄን አተርፍልኝ አልኩ። ያለቀው ልጅ ያንን ጸሎት ጸልዬ ከደረስኩ በኋላ ገብቷል እንዴት እንደሆነ እንጃ ተነሳ። ላዩ ላይ ጀንጭኜ እግሮቹ ላይ እጆቹ ላይ ጀንጭኜ እዚህ ጋር በቃ የለም እዚህ ተዘግቷል ትንፋሹ ኦልሬዲ አልቋል። ወይኔ ውሹ ወይኔ መዝሙር ይላልኩ ስል ገብቷል ቺን ጸሎት የመወራር የምጥኝ ብዬ በህይወቴ እንደዛ ጸልያለሁ። ከባድ ጸሎት አትርፈው ልጄን አያለሁ እኔ አንተ በቃ ትችልበታል። ለብዙዎች ጸልዬ መካኖች ወልደዋል። ቤት ያልሰሩ በቅርጮ ቤት ውስጥ ያሉ ቤት ሰርተዋል። የብዙዎች ሰው እንኳን የሞተ ሰው እስክነሳ ድረስ ጌታዬ አንተ ምስክር ነህ። ዳውሮ ላይ አንዲት ልጅ የሞተችውን ይዛ መጣት አገልግሎት በርኩበት ጸልዬ ተፈውሳለች። ለማንም አላወራም እና የሚወራ አይደለም። ኢየሱስም ከሰራ በኋላ አትናገሯል። ስለዚህ በኔ ላይ እንዲህ ከሰራ በልጄ ላይ ስራልኝ አልኩ። ሌሊት ላይ ተነሳና ዳዊት ስታው ሚውባይ ማለ ምግብ ስጠኛል በእርግጥ ኢየሱስ አጥፎሰ ና እንዲህ አይነት ህይወትም አለ እና በአጠቃላይ ያው ምንድነው ለማለት የሚፈልገው አሉ መከራ አለ ባይዘው እኔ እግዚአብሔር የተባረከ ይሁን ጌታ ቅድም ብሎኛል 10 ሚሊዮን ያለው ሰው ይኮራል አይደለም አለኝ። ስለዚህ እሱ ተስፋ አደርጋለሁ ሌላ ተስፋ ማደርገው ነገር የለም። ኢየሱስን ብቻ ተስፋ አደርጋለሁ። መጨረሻ ላይ ደግሞ በክፉ የተናገሩኝ የተቹኝ ስሜን ያጠፉ ያሳደዱኝ የጠሉኝ የተቀበሉኝ እስከዚህ እስከከበረው ቦታ ድረስ የጠራኝ እስካንቴ ድረስ ያሉ ሁሉላቸው አካሎቼ ናቸው ወንድሞቼ ናቸው በእግዚአብሔር ባምላክ የተበረከተ የተባረኩ ይሁን ናቸው የተባረኩ ይሁን ይላለሁ። አይ ክብር ለእግዚአብሔር ይሁን። ከዚህ በኋላ ያው መዝሙር መልቀቅ አለብን አገልግሎት ላይ መመለስ አለብን። ከዚህ በኋላ ህዝቡ ወደ አገልግሎት ቢጠራ ይደውልል እንደቀድሞ አገልግለን ቢሉ ያምጣት ፍቅር ለመሄድ ዝግጁ ነህ ወይ? እኔ አገልግሎት ውስጥ የሚዘል ነገር አለ ለአገልግሎት መዝሙሮችም ገና ካሴት ላይ ሰው የሰማው አይደል ያልተሰማ መዝሙር ደፍተሬ ላይ እየተጠራቀመ ያለ የመከራ ጊዜ መዝሙር ደግሞ ከባድ ነው። አዎ ከባድ ነው። ላፍንጫ የሚሰነፍጥ አይደለም ገብቷል። ደስ የሚል የሚያኮራ መዝሙር ነው። እውነት እኔ ሞልቶኛል። እኔ በአምላክ ተመክቼ ነው ብለው ማገልገል ይችላል። በጊታር ቢሆን በኪቦርድ ቢሆን ክሩሴድ ቢሆን ኮንፈረንስ ቢሆን የአንድ ሰው ግል ምስጋና ፕሮግራም ቢሆን የአንዲት አጥቢያ ፕሮግራም ቢሆን የአብያተ ክርስቲያናት በዚህ አጋጣሚ አብያተ ክርስቲያናት እኔ አሁን ቃለ ሕይወት ነኝ። ቃለ ሕይወት ብቻ አይደለም ቃለ ሕይወት ቤተክርስቲያን ተክያለናል። ሙሉ ወንጌል መሰረ ክርስቶስ መካነ ኢየሱስ ሕይወት ብርሃን ሕይወት ቃል ካይናት እና በጣም ይወዱኛል። ደግሞ እግዚአብሔር አምላክ ይባርካችሁ የተባረኩ ይሁን። ያ ብቻ አይደለም መደበኛው ቤተክርስቲያን ብቻ አይደለም ዓለም አቀፍ ቤተክርስቲያን አገልጋዮች አሉ በጣም የከበሩ አሉ በጣም ወዳቸው ማከብራቸው እና እግዚአብሔር አምላክ ይባርካቸው። ሁሉም ጋር መንፈስ ቅዱስን እየሰማሁ እጄ ለማገልገል ፈቃደ እኛ ነኝ። ውስጤ ላይ ሞልቷል ሚዘምርም ነገር ሞልቷል ሚዘምረው ነገር ሞልቷል። ይሄን መዝሙር ለመዘመር የቻልኩት እና አንድ ስፍራ አንድ ሰው ሲሰብክ ነው እቺን ነገር የሰማሁት እና ከዛ በኋላ ልቤ እናካ ምንድነው በሰዓቱ ብሎ የሰበከው አንድ ሃይማኖት የሚመራ ሰው ነበር ባሃውላ የሚባል ሞቶ ነበር። ደግሞ ነብዩ መሐመድም ሞቶ ነበር። ከዛ ኢየሱስም ሞተ
እና ሳይንቲስቶች ለማወዳደር ያህል መቃብራቸውን ሲፈትሹ ነበር እና የባሆላ መቃብር ሲፈትሽ የባሆላ ሬሳ መቃብሩ ውስጥ ነበር፣ የማህመድም ሬሳ መቃብሩ ውስጥ ነበር። በኋላ ላይ ግን የኢየሱስን መቃብር ሲፈትሹ የኢየሱስ ሬሳ በመቃብሩ ውስጥ የለም እና ኢየሱስ ተነስቷል እና የተነሳውን ኢየሱስን ነው ማመልከው ስሙ ይባረክ በሚል ውስጥ የፈሰሰ የመዝሙር ጳውሎስ ሲናገር እንደዚህ ያለ ኢየሱስ ክርስቶስ ባይነሳ ሃይማኖታችን ከንቱ ይሆን ነበር፣ ግን ኢየሱስ ክርስቶስ ስለተነሳ ከንቱ ከመሆን ቀረ ይላል። ስለዚህ በዓለም ዙሪያ ያሉትን የጌታን ልጆች እንዲህ ብዬ አበረታታቸዋለሁ። ሃይማኖታቸው ከንቱ ከመሆን ቀረ፣ ድካማቸው ከንቱ ከመሆን ቀረ፣ በሰማይ ደግሞ ቤት አለ። የተነሳ ኢየሱስ ደግሞ እኛንም ያነሳናል እና በዚህ ነው የተዘመረው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በጣም ደስ የሚል ልዩ ፕሮግራም አድርገናል። አሁን ደግሞ በስተመጨረሻ የዘመረውም ዝማሬ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ትንሳኤ ነው። ወንድማችን በጣም የተወደደው ዘማሪ ዳዊት ኩማ የተናገረው። ስለዚህ እኛ የምናመልከው ኢየሱስ ሕያው ነው፣ ሞቶ አልቀረም፣ ሞትን አሸንፎ የተነሳ ዛሬ ደግሞ በእግዚአብሔር አብ ቀኝ ያለ ደግሞም ስለ እኛ የሚማልደው ኢየሱስ ነው። ሊቀ ካህናችን ክብር ሁሉ ለእግዚአብሔር ይሁን። ዛሬ በጣም ለየት ያለ ፕሮግራም አድርገናል። ከተወደደው ከምንወደው ከእግዚአብሔር ሰው ከዘማሪ ዳዊት ኩማ ጋር ብዙ
ጥያቄዎቻችሁ እንደተመለሱ ብዙቻችሁም ደግሞ በሰማችሁት ነገር ብዙ እንዳተረፋችሁ እርግጠኛ ነኝ። እኔ በግሌ ተባርክ ያለው ተለውጭ ያለው እግዚአብሔር አምላክ አስተምሮኛል፣ ደስ ብሎኛል። ስለዚህ እግዚአብሔር ሰው ዘማሪ ዳዊት እግዚአብሔር ይባርከው። ከዚህ በኋላ ደግሞ ወንድማችንን እንድትደግፉት በድጋሚ ጥሪ አቀርባለሁ። ከስር ባለው ስልክ ደውሉለት፣ አካውንቱንም ከስር እናስቀምጣለን። በብዙ ፈተና ውስጥ ነው፣ ብዙ ነገሩን ኖርማሊ ሚዲያ ስለሆነ መናገር አልፈለገም። እኔ ደግሞ አብረው ያለውን ነገር ፐርሰናሊ ስላየው እንድትደግፉት ጥሪ አቀርባለሁ። ከዚህ በኋላ መዝሙር ይስራ፣ ዳዊት ይቀጥል፣ ይዘምር የምትሉ ሰዎች ዝም አትበሉ፣ ኮንታክት አድርጉ። የኔም ስልክ ከስር አለ። እግዚአብሔር ዘመናችሁን ይባርከው። የዛሬ ፕሮግራማችንን በዚህ ጨርሰናል። ዘመናችሁ ይባረክ። ተባረኩ።